ماريات طبيعي أنا زن دراسي لو حتى تاجعني وقرتش كميسي بلس أنا سو سنسيتيف هنا لنا لك كم نقدر ستارة أقل دمبلة قلد أفابي من أم للا بشي بلا لك هنا نورمال قلد سكالد للا إنساك قلد نون إيرا أوه شيت بلا دمو تنكر على قلد سكالد ራራራ ባዚ ቀልዳል ለአራ ስቀሉት ስቀሉ ለለለለለለለ ዛሬ ደግሞ ጸግራችንን ፏቧ ለተን ሏሟ ብላሽ ብላሽ ለተቀናዳደብ ባለፈው እንግሊዘኛችን ምላላችሁት እንዳለ ዝው ሄድፎኑ አይጸባብል አሁንስ አሁን አለ استي اندالا انجل قراچي متوال استي قراچين سلام بلوت قراچي تري متقرطات مسل اجرين لاطلات اندالا كالرفول كالرفول اندزي اندزي فرنجي نو مون نفلق اندالا تدردرو بادو مولون ازغتن انجدي يتفتاتان يالنبت سيتويشن يال بلاچو بلاچو بريغي زفن مبالات جمراچو قالو موي بلات مويكا مينا اون تامبيري Tampere ya dalme ilal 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 endenachu bemestawat aisha balaw enna koyita endet no koyita koyita ezi ager klinkat mindinno allo allo enna ezi yewle tiktok lemi sara lighting allo ezi garam lighting alle lighting gen bemetebek angle hen ize and and chekasoch baka tiktok la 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 tari ከዛ በኋላ ሪያሊቲ ላይ ስትመጣ ሌላ ሳር ጋር እና ጸደው እህዝዳ ወይስ እህዝዳ መስመር ያስፈልጋል ናይክ ናይክ እዚጋ ብራንድ እንትን እንበል ወይስ ምን ይሻላል እዚጋ አቮካዶ ምን ነገር ትኩስ እና ዲፕሊክስ እና ፏቧ ፏቧ ላምንቴ ኤር ፎርስ እና ዲፕሊክስ ምን አንቺ ወይ ወጂ እስቲ ላይቲንጉን እናሳያል እንዳለ ጀርባ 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 ማን ነው መታናግረው እ ሹክ ይያላል ነው አይ ኤምዲ ይላል ኤምዲ ማለት መስፈው ድፍን መስሚያ ድፍን ማለት ነው ኤምዲ ሆነናል ዛሬ መስሚያችን ድፍን ሆኖ እንዳለ ምናደራርቀው ነገር ይኖርላል ሽቶች ምናምን ታውት ብቻ እዚህ ጋር ምን ላጨው ነገር ብዛት እና መጥቷል በቦታ ቆራጭ ሙይካ እንዳል እንዳል ክሊን የምትሉ ኬኬ ያላችሁ ኮሜንት አድርጉ ስናፕ የምትሉ ኤስኤስ ያላችሁ የምታረጉት ሁኔታ እንደዚህ ራቁት መንፈስ እንደዛን ልብስ ለልብስ ነው ማስከበ ያለ ጭምብልህን አጥልቀህ ነው እዚህ ዝም ብለህ አይደለም አባል ጃንቹዲን ሽሳምሳ ኩጅላይ笑着走过呀朋友啊让我们一起牢牢铭记呀我们今生兄弟情一场 سمع ኤኖ ዩቲዩብ ማለት ተይ እ ላፕቶፕ አይደል እንዴ? አው ዩቲዩብ አንዱ ፕላትፎርም ነው። አቃለው አቃለው ተው በእናትህ አሁን ክፈት ክፈት ዩቲዩብ አው ዝሎ እንደሰው ሁሉ ቢለቀቀው ላፕቶፕ ላይ ስገርም ክፈት አቃለው እዲየ ቤቢ ሚሎ ግፈቱ አቃለው ዳ ቤቢ ባላ አይ አንይ ደስ ሽ አወኩት ቀይረው ቀይረው በቃ አወቁታ
እንትን ሊዮድ ባንክስ እሱን ክፈት። ሊዮድ ባንክስ አቃለሁ አቃለሁ አወቅኩት። ቀይረው በቃ አገራዊ ነገር አከፍትም እንዳንተ ባህላዊ ባህላዊ ባህል ኤኛውን ክፈት። አቃለሁ ስኬቲ ኒየት እሱን ክፈት። ስካት ናት አወቅኩት። ቀይረው ቀይረው ይሄ እንትን የሬድ ነጉ ያሬ ነጉ አለ እሱ ዩቱብ ላይ ክፈት ክፈት። አቃለሁ አቃለሁ ቀይረው አወቅኩት። ወይም አሁን ስንቀሳቀስ ኤቭሪዴ ስንቀሳቀስ 80-90 ፓውንድ ይህን ተሸክሜ ነው የምንቀሳቀሰው። ዱ ዩ አንደርስታንድ? ይህ ተመልከት፣ ወደ ጡት እየተቀየረ ነው። ዋች ዚስ። አሁን ይሄ ሜልክ አላረግም። አራስ ሴት እኮ ነው የሚመስለው። ታያቸዋል እዚህ ጋር። ዲስ ኢዝ አንአክሰፕታብል። ይህ በቃ እንዳልኳችሁ ማለት ነው። ሄይ ሲሪ፣ ሄይ አሌክሳ፣ ሄይ ሲሪ አሌክሳ የለም። ሄይ ሲሪ ሄሎ ጦርፓ ዚስ ኢዝ አይናለም። ማ አይናለም? አይ ጀስት ቶልድ ዩ። ሄይ አይናለም እንዴት ነሽ? ወደ ስራ ግባ ሰውዬ፣ ዝም ብለህ እዚህ አታዝግ። አምጪው እባክሽ። ሳፕ ወደ ኋላ ወደ ኋላ ቀጥ። አርፍ አርፍ አርፍ። እጅሽን ከፍ። አዎ አርፍ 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 አርፍ። ዞር። ናይስ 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 ናይስ። አይንሽ እሺ ባክ። እንዴት አደርክ ወንድም? ጃኑ ምን ይላል ምን ይላል? እሱን እንዴት ናችሁ? ይጠቀልና ሙጭስ ጉድ ሞርኒንግ ለማለት ያለው እንደዚህ ከበደ ቀጥታ እንደዚህ አይነት አገባብ መግባት ራሱ ምን ይላል? ሞመንቶ ሌላ አንስታይን ጋር ነው እኛ ምን በላው ይሆን? አንስታይን እዚህ ጋር ከባለቤቱ ጋር መጥቶ ዋና ዋና ወላ ኢትስ አ ቡና ታይም ያ ቀረና ኡቅስ ይጠሰን ነው ቡንጆ ለመሌ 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 ይሆነ። እዚህ ደግሞ እንቁላል ፍርፍሩ ምንድነው እንትን ነው የሚመስለው ፖሬጅ ነው ምን ብሎ የሚፈስ ነገሮች ፏ ገጭ ብለና ፏ እሽኩ ጋር ብለን መተናል። ውድ ለብሰናል። አያ እንደዚህ ፒንክ የሆነ ቀን ይላል። ያ ሚጣፍጥ ይመስላል። ጎምዛዛ ነገር ነው። አንዳንድ ሰዎች መልካቸውን አቅልተው እና የአንዳንድ ባሎች ታለንት የምታዩ በሀባበ ሀባብ እንደም ትግጣለህ ወንድም እንደዚህ እንደዚህ ሀባብ ህይወታችሁ ይረስርስ። ይሄ ሀባብ ገብቶ እንዳረሰረሰ ከነ ፍሬው ነው። ባይዞ ቫይታሚኑ ፍሬው ነው። ፍሬው ፍሬው ከዚህ ነው ብለናል። ኤኒዌይ ክብ ሆነ ፊት ብሏል። አዎ ድሮ ኤል ነበረ። ኢቭን እዚያም ፀጉር ቆራጮች እንትን ቅርጹንም ትነግራቸዋል። የዚህን ቅርጽ ሳይሆን የሙሉውን ራሱ መታ መታ ይደረጋል። ግን ብራ ስለማያስሆን እንደዚህ ፍሬያችሁ ፍሬ ይፍጠርላል።